بسم الله بيالك فتو بابنا تقيت لنا كاكا وسي أحبابنا اسكي لك ملات قسلوني لبنا مدينة لاسقبا روحنا قلبنا يا قرفا ومبنا يا نافكه يا قرفا ومبنا ينافقه أدامتو يوصفون يمامارو لزا صبرو رجم نبار كمرو يفزا يمسل نبار بكبه وزا. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ተመልካቾቻችን ይህ ከሐሪማዎቻችን የተሰኘው ፕሮግራማችን ነው። ዛሬ እንግዲህ ከአዲስ አበባ 480 ኪሎ ሜትር አካባቢ አቋርጠን ከደሴ ወደ 80 ኪሎ ሜትሮችን አቋርጠን ማለት ነው ወደ ሰሜኑ ምልስ ሊፕሶ መገንጠያ ተገንጥለን ወደ ጊራና አካባቢ ቀበሌ መተናል። ጊራና ገንደ ጎላ ሐሪማ ውስጥ ነው የምንገኘው። ይሄ ሐሪማ እንግዲህ በጣም ብዙ ለየት የሚያደርጉት ነገሮች እንዳሉ ሰምተናል። ሸኾቹን ለመዘየር ነው የመጣ ነው። ነገር ግን በመጣንበት ሰዓት በጣም የገረመን ነገር መስጂድ የለውም ሐሪማው። እቺ ከጎኔ የምታዩት በጣም ሁለት በሶስት የማታክል መስጂድ ወይም ማቅሪያ ወይም ኸልዋ እሷ ነች አለች ተብለን ወደዚህ የመጣ ነው። በእርግጥ የአካባቢው ማህበረሰብ የሚሰግድበት ቦታ አለ። እሱን በጊዜያዊነት እንደሚጠቀሙ ነግረውናል። ነገር ግን የአካባቢ መስጂድና ሐሪማ በጣም ልዩነት አላቸው። አደተን እንደዛ አይነት ነገር ብዙ የለምና መስጂዷ ይችናት እንግዲህ አይ ቲንክ 2 በ3 እንደዚህ ብታክል ነው። ለማንኛውም እስኪ ስላለው ተጨባጭ አጠቃላይ ስለሚኖረው ተጨባጭ ከሸኾቹ ጋር ቆይታ የምናደርግ ነው የሚሆነው። ይሄ ሐሪማ እንግዲህ ኢማሙል አዕዘም ረሂመሁላህ የእሳቸው መዝሐብ የሚቀራበት ሐሪማ እንደሆነ ሰምተናል። በጣም ጥሩ ቆይታ እንደምናደርግ ተስፋ እናደርጋለን። ከወዲሁ ግን ማስገንዘብ የምፈልገው በጣም የቦታ ወይም የመስጂድ ወይም የኸልዋ እጥረት በጣም በሰፊው እንዳለ ነው እየታዘብኩኝ ያለሁት። እንግዲህ እዚህ ድረስ መተን ይህንን የመሻይኾችን ዚያራ እንድናደርግ ሙሉ ስፖንሰር ያደረገንን ድርጅት ሳናመሰግን አናልፍም። ኢኤስኤስ ወይም ደግሞ ኢትዮጵያን ስኮላር ሰፖርት ቻሪቲ ሀገር አሜሪካ መቀመጫውን ያደረገው ማለት ነው፣ እጅግ አድርገን ነው የምናመሰግነው። እነዚህ መሻይኾች መተን እንድናይ ደረሶችን እንድንዘይር ምን ችግሮች አሉ የሚሉትን ነገሮች ለእናንተ ለማህበረሰብ እንድናደርሰው ይህንን ሚንስ ስለፈጠሩልን እጅግ አድርገን ነው የምናመሰግነው። አላህ ሱብሓነሁ ወተዓላ ፊ ሚዛኒ ሐሰናቲኩም እንግዲህ አጅራችሁ እንዲከትብላችሁ እንማጸነዋለን ማለት ነው። ስለዚህ ቆይታችሁ የተባረከ የተዋበ ይሆን ዘንድ ምኞታችን ነው። አብራችሁን ቆዩ። ይህ ዳና መልቲሚዲያ ፕሮዳክሽን አዘጋጅቶት ወደ እናንተ የሚደርስላችሁ ከሐሪማዎቻችን የተሰኘ ፕሮግራማችን ነው። አብራችሁን ትቆያላችሁ። ከመሻይኾቹ ጋር ከደረሶቹ ጋር ቆይታ እናደርጋለን ማለት ነው። እንግዲህ ኸልዋዎችን ትመስላለች። በጣም የሚገርም ነው። አሰላሙ አለይኩም። እኛም ናፈቅነው አሂ ካላየሁትማ ያንን ፊት መልካም በሌላ ጥማቴ በምንም አይረካም። በምድር ላይ ያለ ባር በጠጣ ተመልካም ዝለቁና ልዩ ሳይመጣብኝ ድካም የሀያት በረካም ጌታ እንዴነሆ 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 አረ እንዴነ ሙሐመድ ውዴዋ የንጉሶች መሪ የሁሉ ጠበቃ ስሞ የደመቀው ከፀሐይ ጨረቃ ሁሉም ሲር ዘከሮ የአላ ሚስጥር ጋ የከውኑ መሸሻ የሚስኪን ጠበቃ ባይቢዋ ሸርጌ ስንቱ አበደልሆ
በስሙ ክብር ከፈይዶ ተጠጅ ወሰላቱ ወሰላሙ አላ ሰይድ ሙሰይን ኸይር አናሙስ ወአላ አሊ ወሰሐቢ ኪራም አማ ባሉ ነህመዱሁ ነስተግፊሩሁ ጀምአና ሊሃዘ መጅሊሲ እና ስሜ ኢማም ይባላል። ኢማም ጌታሁን ይባላሉ። አባቴ ጌታሁን ይባላል። ትውልድ ወሎ የመኖ ነው። በቅድም ደግሞ ኢማም መሐመድ ይባላሉ። ዋናው ስም ግን ኢማም ጌታሁን ጌታሁን ይባላል። አባቴ ስም አስቀይረው ነው መሐመድ አሉት ወይስ? እኛው በዛ ሀገር ተቀቃይ አስቀይሬ ነው። ዋናው ግን ጌታሁን ይባላል። ትውልድ የወረ ሄመኗ ነው። የወረ ሄመኗ እንግዲህ እዛው አደኩኝ። እዛ ተነስቼ የ77 የሚባለው ችግር እንግዲህ ወለጋ የሚባለው ሀገር አልኩኝ። እዛ ቁርአን ቀርቼ በአመት የተመልሼ ገቡዬ የሚባለው ቦታ እንግዲህ ቂራት ጀመርኩኝ። አመትም ሳይሞላ እንግዲህ ወደ ሰዲያቶ የሚባለው ሸህ መሐመድ ያሚ ታውቋቸዋላችሁ መቼም። እዛ ፍቅህ የቀረሁት እዛ ነው። ኦባሪያ እዛ ተበኋላ ወደ 6 አመት ተቀምጬ ደግሞ እንደገና ሰደሞ የሚባለው ሸህ መሐመድ ያሽም እዛ ነው የተቀመጥኩት። እዛ ስቀመጥ መቼም እንግዲህ ሰደሞ የሚባለውን ታውቁታላችሁ መቼም። ቁርስም አይበላም መቼም፣ ስናገኝም ስንበላም ሲርበንም እንደዛ እዛ ነው። አሁን ጨርሼ እንደገና አዲያሚ የሚባለው ሸህ ሰይድ አዲያ ታቋቸዋላችሁ ታቋቸዋላችሁ። በዚህ በባቴ ወደ ውስጥ ቀዳሚ ባህራ በዳና በዳና ሰሌር ነው። ሸህ ሰይድ ጀቦት የሚባላሉ እነ ሸህ መሐመድ ሀሽም ናቸው። ተፍሲር እዛ ነው የቀራሁት። እንግዲህ እዛ ስቀራ እንግዲህ ጨጓራ የሚባል በሽታ አሞኝ ቁርስ አያስበላኝ እንግዲህ በባዶ አንጀቴ ቂጣት አገኝ ያችን ቆሎ ሳገኝ ያችን እየቀመስኩ እንግዲህ እዛ ተፍሲር ወደ 4 አመት ተቀመጥኩኝ። ተዛ ተመልሼ እንደገና ሰዲያቱ እንደገና ሁለተኛ ያው ሸርሃ ሸሮችን ቀርቼ ወዲህ ለመምጣት የደረስኩበት በይህ ምክንያት ነው። ስንቀራ መቼም ይሄልም አሁን ነው እንጂ ወጥቶ የተስፋፋው በእኛ ጊዜ ላ ንሲር ባንም እንዲያውም በጅምርም ደግሞ ሲገኝም ቀምሰን ሳንጠግም ቀርበት አለ እንዲዚያ ነው መቼም። እቹ ነው መቼም ወማ ወማ እያልን ያደረስ ነው። ያየው እንዳወራን የመልኩን ከበር ይመስል እንደነበር ግንባሩ ጀንበሪ አይሻ መርፌ ጠፍቷ ጨለማ ነበር። በሱ ኑር ተገኘ ሲገባ ከበር ቶባንቶ ፍቅር ናፍቆሞ ተልሆ አፍንጫው ስልክልቀት ያለ ተስሎ በምን ይመስልሃል እሱን እስማን መስሎ ቢገኝም ተኛ ላይ አደ ስሜ ጅብሪል እባላለሁ። ጅብሪል ሀሰን እባላለሁ ስሜ። ሸዎቹ በጣም ያው ከዚያ አካባቢ ያው ተቀምጠዋል እንጂ ለአላህ ብለው ያው ዝም ብለው ያቀራሉ እንጂ ምንም ያው በጣም መሸቀ አለባቸው ሸዎቹ ማለት ነው። ሀላም መቀመጫ የላቸው ቤታቸው ይኸው እንደምታዩ ዝም ብሎ ነገር ነው ያለው ነገር ማለት እና ኪታብም ችግር በጣም አለባቸው። ሰው ሀላ የላቸው የሚገቡበት ሀላ እንኳ የላቸውም። አሁን ባለፈ ረመዳን አሁን ለምሳሌ ከዛ ወዲያ ተነሳለንበት ትንሽ ሀላ ነበረች የኬንዲያ ናት። ከዛች ተቀምጠው ያንንም እየፈረሰ እየወደቀ ሊገላቸው በጣም ብዙ ሰዓት ነው አሁን ተዛ የተረፉት በጣም ሰዎች እና ኪታብ እነሱ ሲቀሩ በእጃቸውን ብዙ የጣፉ ኪታብ አላቸው። ያው እየጣፉ እየከተቡ ነው የቀሩት ማለት እነሱ የኪታብ ችግር አለባቸው እንጂ ሰው ምንም የላቸውም። ከዚህ ቦታውን ሲቀመጡ በሬ የላቸው እርሻ የላቸው ዝም ብለው ለአላህ ብለው ይህንኑ ቅርአት ለማቅራት ብቻ የተቀመጡ ሰዎች ነው። ስሜ ጀማል ሲራጅ ነው የሚባል። ስሜ የመጣሁት ከመቄት ነው። ከመጣሁ ደግሞ ያው ቆይቻለሁኝ 1-7 ዓመት ምናምን እዚህ 6 ዓመት ቆይቻለሁ። ከዛ በኋላ ደግሞ ቀርቼ ወደ ሀብር ነው የምቀር አሁን ያለሁት ለረመዳን ነው አሁን የመጣሁት እንጂ ማለት ነው። ሸዎቹ በጣም መሐሲናቸው ብዙ ነገር ነው። እኛም መግለጽ የማንችለው ነገር ነው መሐሲን ያለባቸው። ብቻ ያው ለደረሳቸው ያላቸው ፍቅር ይህን ያህል የሚባል አይደለም።
ዝነታቸውም ፍቅራቸውም ያው ደረሳ ሲታመባቸውም ሆነ የሆነ ነገር ሲሆንባቸው ከራሳቸው ነፍስ በላይ ከቤተሰቦቻቸው ነው አብልጠው የሚያዩት። የንጉሶች መሪ ሁሉ ጠበቃ ስሞ የደመቀው ከፀሐይ ጨረቃ ሁሉም ሲር ዘከሮ ያላ ሚስጥር ጋ የከውኑ መሸሻ የሚስኪን ጠበቃ። እስኪ በሰፈር እንደው አጋጠመን ከምትሉት በጣም እንደው ከመሸቀው አሁን የጀማመርኩልን ሰፋ አድርገው እስኪ ይሄን እንዲ የቀሪያ ችግር እንዲህ ነበር። ያው ዝናብ ጥሎም ቀሪያ ሳይባልም ተቀርቶ ያው ጾም ማደርም አለ፣ የአሱርራብ አለ፣ ሽርጥ አለማግኘት፣ ጫማ፣ የኪታብ ችግሮች፣ እነዚህ እንዴት ነበር የምትወጧቸው? የነበሩትስ መሸቃዎች ምን ይመስሉ ነበር የሚለውን እሱን ሰፋ አድርገው እስኪ ንገሩ። ቆም መሸቀው እንደነገርኳችሁ ብዙ በጣም ችግር ያጋጠመኝ አዲያም የሚለው ተፍሲር መቀራበል ላይ ያው እንደነገርኳችሁ የጨጓራ በሽታ ሲያመኝ ምን ይወልየ ማድርበትም አለ እንግዲህ እንደገና ለብስም ደሞ ይሁን ለብሰው ያጣን ያችን እንትን ይያ በሀገራችንም ደሞ ዝም ብለን ጫማም ያጣን ይሁን ለቅርአት እያልን ስራም አንሰራም እያልን እንግዲህ ብዙም በሀገራችን ምን ማህዲበት ነበር እንግዲህ እንም ስናወጣ መቼም ቤተሰብ አግዛችሁ ነበር እንደዚህ ልብስ በመግዛት ኪታብ በመግዛት? ና አግዙም በተሶቻችን ነው ወረህ ነው ይባል አገር ነው አሉት። እነሱም ነው ጭሮ ላፍናቸው ራሳቸው ማይሆን እኛ እንኳን ያዙ። ያው እንግዲህ በመሀራ እንደዚህ እንደዛሬው ስራው ማልተስፋፋም ነበር እንግዲህ መህር ሰዓት እንዲኸው ባዱማ ላዱማ ዙለን እንግዲህ ያችን የምናወጣትን ለአንድ ልብስ ወይ ለሁለት ልብስ ነው ኪታብም እንዲታለው ታለው እንደው እየተዋዋስ ነው እንጂ ኪታብ መልከንም አልቀራንም ነው። አንዱ ታለው አንዱ ሲጨርስ ደግሞ ታለው እንደዚህ እየተዋዋስን እንዲህ አድርገን ነው መቼም ያው ተዓሊቅ እያደረጋችሁ ብዙ አሁን የዛሬው ፎቶ ከብዬ ማርባባት የለ ኪታቦች በጣም ውድ ናቸው። በዛን ሰዓት የሚዋስ እንኳ አይገኝም። እዛውም አንዱ አንዱ እንዲህ አለበት እየፈለግን እንግዲህ እንዲህ አለ ገሬ ዘንድ ነው የሚገኘዋል እንደሆነ እዛ እንግዲህ ሄደን ቢርቅም ያን እንግዲህ ሙራዳችን እስከምናደርስ ድረስ ያን እንፈልገን የሙራዳችን አድርገን ስናበቃ መልሰን እንመልሳለን። እንደገና የባሏችን እንቀራለን። ደግሞ እንደዛው ደግሞ የምንቀራው እንደዚህ ያደረግ እንግዲህ አሁን ነው እንጂ ይኸው ኪታቡም ሁሉም አሁን እንትን ያለው ጀም ይኸው መሸቃው ብዙ ነገር ብዙ መሸቃ ደርሶብናል። አሁን መቼም ቲያልፍ ሁሉም ቀላል ይሆናል እንጂ የንጉሶች መሪ ሁሉ ጠበቃ ስሞ የደመቀው ከፀሐይ ጨረቃ ሁሉም ሲር ዘከሮ ያላ ሚስጥር ጋ ውሻው አለ። እንግዲህ ሀገር ውሻ ያውቃል ይላል። ኖርም ውሻው ሰው ጋር በጣም አይደለም። ውሻ መቼም አልሐምዱሊላህ በጣም አይደለም፣ ደህና ነው ውሻ። ግን የላ ችግሮች የላ ብዙ የሚባሉ ነገሮች ይኖራሉ። ለምሳሌ እነ ቁንጫ እነ ቱሃን መስጅዱ ያፈራል። ዲሞ አሁን እንዲያችሁ ዲሞ አይጥ በጣም ደረሰው እግሩን ጨርሶታል። የደረሰው እግር አሁን ብዙ ወንድሞቻችን ቢታዩ አይጥ በጣም የበላቸው ከኔም እኔም ትንሽ ጀምር አገኝ ነበረ። መቼም ያው ስጨርስ ወጣሁኝ። አይጥ በጣም አለ። አውራጅም ስንል እየመጣች ትረብሽናለች። አይጥ በጣም ነው እንትን የሚረብሸው እና ቁንጫ ደግሞ ልብሳችንን ይኸው የምንሰግድበት በቃ ዳራችንን ብዙ ነገር ይደርስብናል። ይህን ይመስላል። በሰፈር ምን ያህል አመት ወሰደባችሁ? ፊኮኑም ነሑንም ተፍሲሩንም እንዲሁ አጠናቃችሁ ወደ ሼክነት ለመውጣት ምን ያህል ጊዜ ነው የወሰደው? አመቶችን መቼም አጠናቄ ባላቃቸውም እንግዲህ መቼም ከሀያ አመት በላይ ያው እንግዲህ ግማሹም በሽተኛም ስለመሆንኩኝ ግማሹም አልቀራበትም ስለሚበረክት ወደ ሀያ አመት በላይ መቼም ፈጅቶብኛል። እስኪ በእንድ ፊኮ ወይም ደግሞ ነሑም ሌሎች ሀሪማዎችም ላይ የነበሩ ያቀሯችሁ መሻይኮች ስለ እነሱ እስኪ የተወሰነ የአላህ ፍራቻቸው ምን ይመስላል? የዒልማቸው ተቅዋው ዙህዱ እንዴት ነው? የእነሱን የምታስታውሱላቸው እንዲሁ ከቂርአት ባሻገር ደግሞ እንዲህ የሚመክሯችሁ ነገር ደረሳ በነበራችሁበት ሰዓት ምን አለ የሚለውን ትንሽ አጫውቱ።
መቼም የመሻይሆቹን ያው በቆታችሁ ታቋቸዋላችሁ። ሰዲያቱም ሸህ መሐመድ ያም ታቋቸውላ እሳቸው እሳቸው እንግዲህ ስለ አዴ በኩል እንግዲህ በጣም ያጠብቃሉ። እንትን ይኸው ባዲያል አዛን ወዶ ስናደርግ በጣም ቆጣሉ፣ አይወዱም። ያው ሁላ ስለ እንትናቸው ማለት ነው ስለ ሸሪዓ እናታቸው ተአዛም በኋላ ውዱ አደረጉ እንደሆነ ያን ሰው እንዲያላየው ነው የሚሉት፣ አይወዱም። እንዲሁም ጥምጣም ጠምጥሞ ደግሞ ለውሃል ማውንት የሚል አይወዱም፣ አይወዱም ነበር በእኛ ባለንበት ሰዓት። እንግዲህ ስለ ተዋዱአቸው ማለት ነው እንግዲህ ይህን ያደርጉ ነበረ። የገናው ሙላዚም መላውላር ናቸው። በዚህ ወቅታቸው ሁላ በስራ ነው፣ ሁሉም ስራ ያፈታ ወቅት የለባቸውም። ስለ ተቋቸው በኩል ሁሉም ሰዓት ሁሉ በኢባዳ የተያዘ ነው። ሁሉም አህመድ ኑር ይባላል። ያው ሸዎቹ በመጡ በአራት ዓመታቸው የመጣው እዛን ስቼ ያው መቼም እሳቸው ጋር ያው ሸጥ እሳቸው ነው ከዚ ደስ ቀርቻል። እና ሸዎቹ በጣም እሳቸው አፍያ በጣም እንትናቸዋል፣ በጣም ያጋታቸዋል። ታፊያቸውም ላይ ደግሞ ኑሮ በጣም እሳቸው ይህ የምታወት ዛድስ ከሏም የላቸው መስጊድም የላቸው ቤትም የምታወት ነው። እስኪ ወደ ከሰፈር ወጥታችሁ እንግዲህ ወደ ሼክነት ልትመጡ ነው። እንዴት ወደ ሼክነት ወጣችሁ? ማን ነው እንድትወጡ ኢጃዛ የሰጣችኋል ወይ? እንዴትስ ጊራና ልትመጡ ቻላችሁ? ሀገራችሁ ወረሂመ ነው እንደሆነ ነግራችሁናል፣ ና ወደዚህ እንዴት መጣችሁ የሚለውን እንጀምር። እሺ፣ እንግዲህ ያው ባህሬን ነው። ባህሬን ተፍሲር ወይዘው ተመለስኩ ብያችኋለሁ። ወደ ሸህ መሐመድ ያሚን ያው እንግዲህ ሸራሸሮቹ ቀርቼ ሳበቃ ወደ ሀገር ያልሀር ስለ አይሆንም ቂራአት አቅራለሁ ብሎ ሲል ጊዜና መርሃባ ብዬ እንትን አልኩኝ። እንደገና እዛ እጅ ስር ደው ኢጃዛ አስወጥጃለሁ። እሰውም አለኝ ፈቃድ። እሳቸው ናቸው ወዲህ ቦታውን ይሄም ጠይቀው ይህ መጥተው እንዲ ሸህ መሐመድ ያሲን የሚለውን ነበሩ ሸህ መሐመድ ያሲን የሚለውን ተቀብላቸው አጣቁ እንደሆ እንጂ አሁን እንግዲህ ሶስት አራት አመት ሊሆናቸው ታለፉ። በሳቸው ላይ እሳቸውን አስጠይቀው እችን ቦታ የቱ ነፍሳቸው ሰዎቹ መጥተው ጠይቀው ያው ቦታ አገኘሁልህ እዛ ነው ሙከር ብለው ሲሉ መርሃባ ብዬ ያው እሳቸው አንጥተው ደረሳ ጋራ ያው አስቀምጠውኝ ሄዱ። እሳቸው ናቸው። መቼ ማለት ነው ጊዜው ይታወቃል? ጊዜው እንግዲህ በእንትናችን ሙሉ ሰላሳ ነው በሂጅራ በምንለው በዚህኛው 2000 ምናምን አንድ 10 አመት ማለት ነው። አዎ እንግዲህ 10 ወዲያ 11 እና 12 ጠጋኝ ነው። ያው እንትኑ ግን ያው ፊኩ ሐነፊ ናችሁ አይደለ? እሱን ሳንረሳ እዚህም ያው ሐነፊ መዝሀብ የሚቀራበት ሀሪማ አቋቋማችሁ ማለት ነው። የመጀመሪያ ናችሁ ከአንቱ በፊት እዚህ ሀሪማ ላይ ሌሎች ምሸኮች አልነበሩም። አንቱ ነው የቆረቆርኩት ኔለኛው። እስኪ አሁን እንግዲህ ሀሪማው ከተቆረቆረ ጀምሮ የደረሰ ሁኔታ ምን ይመስላል፣ የቅርአቱ ሁኔታ እንዴት ነው የሚለውን ደግሞ እንግዲህ ከዛ ጀምረ አሁን እስካለበት ድረስ ደግሞ እስኪ ትንሽ አጫውቶ ተቀመኩ ዞ እንግዲህ እስካሁን መቼም አልሐምዱሊላህ መቼም ያው አሳጋጅም አሟጣይም አላጣሁም። አሁን ድረስ መቼም ያው ደህና ነው። እንደ ወቅቱም ያው የድሮውን ባይገኝም እንደ ወቅቱ መቼም ባሁን ድረስ እየተመሰገን ሁን ድረስ እሱም እየተመሰገን ነው መቼም ያለ ነው። አሁን ይሄ ድረስ መቼም ስለምንደርስ ድረስ የት ቦታ ነው እንትን የምታቀሩት? መስጂድ አለ ወይ? አሁን እዚህ ያለንበትስ ያንቱ ቦታ ነው ያለ ነው እና መስጂድ አላገኘንም ስንመጣ። እቺ አሁን እኛ ጀርባ ያለችው ትንሽ ኸልዋ ናት፣ ሶስት በሶስት የማታክል ኸልዋ ናት። እና የት ነው የምታቀሩት? ማቀረውማ ያው ቅድም እንደነገርኳቸው እዛ ነው ጨፍ ባጠገም። ያው የሀገር መስጂድ ነው። የሀገር መስጂድ መጥቼ ተቀመጥኩኝ። መርሃባ ብሎ ስ ሀገሮች ተቀበሉ፣ እዛ ገባሁኝ። ከዛ ወዲህ ያው ቦታ ሌላ ቦታ ለማገኘት አልቻልኩም። ይኸው ቀን ጠብ አድርጌ በዛው እንግዲህ የዛ ይሄ እንግዲህ ዳርቻ ነበር በዛን ሰዓት
ወደዚህ ሻለኛል ብዬ በይሁ መስጂድ ማሰላለው ስል እቺን ለለቱ ብዬ እቺን ፈርዋትን አቆምኩኝ። አሁን በነገ በዛሬ እንደው አንዱ ሲገኝ አንዱ ሲቀር ያው መስጂድም ሳይሰራ ቀረ። አሁን እየተመላለስኩኝ ወዲያ ነው ማቀረው። ይሄኛው መስጂዱ የአካባቢው ማህበረሰብ መስጂድ ነው። እንድታቀሩበት ፈቅደውላችሁ ማለት ነው? ፈቅደዋለሁ። ብዙ ጊዜ ደረሳና ባላገር፣ ያው ባላገር ማለት ብዙ ጊዜ ተመልካቾችን ስለምንናገር የአካባቢ ኖሪ ማለት ነው፣ በሌላ እንዳይወሰድ። ብዙ ጊዜ ደረሳና ሀደር ላይ የሚኖር እዚህ አካባቢ ማህበረሰብ ያው ያለ መጣጣም ነገር ስለሚኖር ሀሪማ ራሱን ችሎ የራሱ መስጂድ የራሱ መቅሪያ የራሱ እንትን ሲኖረው ነው እንጂ እንዲህ ባላገር መስጂድ ላይ አብሮ መኖር እንደው ለጦሩም ለምኑም ብዙ ነገሮች እንትን ይላሉ። እና እንዴት ነው እናንተ ይህን አጣጣማችሁ እየኖራችሁ ያላችሁት? ይህማ መጃተን ያው ተጨናንቀን ነው ዝም ብለን ያለው እነሱን ሀጥር እየጠበቅ የችግር ነው እንጂ የችግር ነው ማለት ነው። የችግር ነው አሁን እንዲህ አረጋችሁናል ያን ሲቀጅሉም እንዲህ አረጋችሁም ይሉናል። መቼም ሆጆ ሆጆ ያው ሌላ መጃ ስለሌለ በተለይ ደግሞ ያው እነሱም በጣም ስለማይገቡበት እንግዲህ ነው እንጂ እንዲህ አጋጣሚ ሲገቡም እንዲህ አለ አጥፍታችኋል ያለቻቸውም ስንባልም ያው እየቻልንም ሆጆ መጃ ስለሌላ ስላላገኘን ነው እንጂ ተጣጥመን አይደለም ተቀመጥ ነው ያው ተጨናንቀን ነው። እሺ፣ እስኪ የቅርአቱ ሁኔታ ምን ይመስላል? ምን ያህል ደረሶች አሉ በአሁኑ ሰዓት? ከአሁን በፊትስ ምን ያህል ደረሶች እዚህ እየቀሩ ወጥተዋል የሚለውን ነገር እስኪ ንገሩን። እንግዲህ ቅርአቱ እንዲሁ ደረሰ ይህን ያህል ለማለት እንግዲህ መቼም ደረሳ እንግዲህ አንድ ሰሞን ተቀምጦ የሚሄድም አለ፣ አመትም የሚሄድ አለ፣ እንግዲህ የሚቆይም አለ። መቼም ብዙ ደረሳ እንደነሲቡ ነው እንደነሲቡ ነው እንግዲህ ጀምተንም እየጠረ እየጨረሱም ወደ ነሆም ወደ ሱርሁም ይሄዱም አሉ። እንግዲህ ወጥ ሞልተዋል ሁሉንም ጨራርሰው ያለውን እየጨረሱ በሀብሩም አሉ በሂበልሶም አሉ። እንግዲህ ወጡ አሉ። እንግዲህ የገና በየሀገራቸውም እየሄዱ ተቋረጡ። መቼም ወዶ ወዶ ደረሳ ያው አይጠፋም። እንግዲህ ግማሽ ሲሄድ ግማሽ መቼም ወዶ ወዶ ደረሳ ነገር ታውቁታላችሁ መቼም። አሁን ምን ያህል ደረሶች አሉ? አሁን ዛሬ ነው እንደው አሁን በዚህ ሰሞን ምን ያህል ደረሶች ይኖራል? ያው ረመዳንን በእርግጥ እንትን ስላለ ሊቀል ይችላል፣ ግን እንደው ያሉት ምን ያህል ናቸው? ሲበዛ ሲያንስ ተዋቸው ናቸው። ያው ወደ ስራ መሄድ አይጠፋም፣ ግን ወደ 30 እንደዛ ይቀረው ይሆን እንደሆነ 40 አካባቢ እንሆናለን እያሉ ነው። አሁን ከረመዳን በኋላ እንደዚህ በዛ ሲል ምን ያህል ደረሳ ይኖራል? በዛ ሲባል እንግዲህ 70 80 ሲሆን ወደ 100 ይጠጋል። እንግዲህ ቀሪአስ እንዴት ነው የሚሆነው? ደረሶች ቀላብ ያላቸው ወይስ በቀሪአ ነው? አካባቢው ስለ ቀሪአ ምቹ ነው ወይ የሚለው ነገር ቀላብ የለም ነው አይታወቅም። ያው ቀሪአ የለመኑ ቀሪአው በኩል ህግ ነው እንጂ ቀላቢ አይታወቅም ነው። ችግር የጠና ግፍ ያለፈረሰው ዞሮ ዞሮ ዕልም ለማግኘት ህይወትን ሙሉ መስጠት ያስፈልጋል እና ሀሳቡን ሌላ ቦታ ያለውን ሀሳብ ጠቅሎ ወደ ዕልም ላይ መሰረፍ አለበት ያስፈልገዋል። ሰውየው ማንኛውም ነገር ለማግኘት በቃ ማነጻ ማንተ ማለት አለበት ማለም ያስፈልገዋል። እና ወዲያ ወዲህ ሳይል ያው በዕልም እንዳች ነገር ወደዛ ወዲህ ልቲፋት ሳያደርግ መሞጠል ያስፈልገዋል። እዚህም ያለውም ብዙ ጓደኞቻችንም አሁን ወደ ነሆም ወደዛ ይወጣሉ። እነዚህም ነው አሁን እንደ ስራቸው እንትን ይላሉ። ያው አሁን እዚህ ሀሪማ አንደኛው የቦታ እጥበት ነው። ዞሮ ዞሮ መስጊድ አለመኖር ነው ሁሉም ተናግሯል። ሌላው ነገር የኪታብ ነገር የላቸውም። የሎጎት አይነት አሁን የሚባል እነ ቃሙስ የሉም፣ እነ ሚስባህ የሉም፣ እነ ሙክታር ራሱ የላቸውም። በሎጎት የተነሳ ይሄ ደግሞ ፊቅህ አንድ ነገር ሲጠና የሚታይበት ያስፈልጋል። እነሆም ቢቀራ ምንም ቢቀራ ከዛ እነሱ ግድ ላዚም የሆኑ ነገሮች ናቸው። ከዚያ የፊቂህ አይነቶች እነ ሂዳያ የሚባሉ እነ ቢና፣ እነ ፈትሁል ቀዲር ምናምን፣ እነ ዱራ ሙክታር
ያው ሙቀስ ወራ ተዋይ እንደልባብን አይንይ ምናምን የሚባሉ ከሸሪዎች በቃ በተገቢ የሉም። አንድ ሶስት አራት እንዲህ በደረሰው የሚገዛቸው ናቸው እንጂ የላቸውም ሸዎቹ። ሌላው ነገር እንዲሄው ነው። ከዛ ውጭ ለምሳሌ ደረሶች ዳክል እዚሁም ያድሯሉ፣ ካሪጅም ወጥተው በየአካባቢው እንትን ይላሉና ምናልባት የመብራት የሞጣ ላም የሚሞጥሉበት የተለያዩ ችግሮች አሉ ወይ? አሁን አንዳንድ ጊዜ ብዙ ሶላር እንኳን ማግኘት የማይችሉበት አጋጣሚ ይኖራል። ትንሽ ባትሪ ይዘው ለሞጣ ላም ይጠቀማሉ። እዚህ ሀሪማ ውስጥ እንዴት ነው? ኪታብስ እና የተለያዩ መሰል ችግሮች አሉ ወይ ሀሪማ ውስጥ? እንግዲህ ችግሩ ይጠፋል ብላችሁ ነው እንደምትሉ፣ ኪታብ የለን መቼም። ይህ መብሪያት እንኳ ወቱ መቼም ሸቀሉ ምንም አሉ መቼም ሶላሩ እቺ ትንንሿ ባትሪዋ እሷን እቺን መቼም እንደማ ኪታብ እንደምትሉ ጥረት አለን መቼም። እስኪ አሁን የሚቸግራችሁን ዝርዝር አድርጋችሁ የኪታብ ለምሳሌ አሁን እዚህ ሐነፊ ነው። በሐነፊ የፊክህ መዝሀብ ይሄ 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 ኪታብ ያስፈልጋል የምትሉት ነገር ካለ የምታስታውሱ እስኪ ጥቀሱልኝ። ኪታብ ማንገድ የምናስታውሳቸው እንደ ጆሃራ የሚባል ኪታብ አለ፣ ሉባብ የሚባል አለ፣ መራቂ የሚባል አለ፣ አይነጅ የሚባል አለ፣ እንግዲህ ረድም የሚባልም አለ። ብዙ ኪታቦች አሉ ለመኖር መቼም። እነዚህ ሁሉ ያስፈልጉናል። ያው እንግዲህ የሉም እነዚህ ሁሉ እነዚህ ሁሉ ያው አንዱ ቢኖረው አንዱ ያለው የለም፣ ቀላ የለም። ብዙ ጊዜ ደረሶች የሚፈልጓቸው ክትቦች እነዚህ ናቸው። በዛ ብለው ለምሳሌ ቢገቡ እንደ መክተባ ነገር ኖሮ ደረሶች በፈለጉበት ሰዓት እነዚህን እያነሱ ሙጣላዓ ማድረግ ይችላሉ። እንደዛ አይነት ነገር ቢኖር ነው። እስኪ አሁን እንዳጠቃላይ ያሉ ክፍተቶችን አሁን የኪታብ ጉዳይ አንስተናል። ውሃ አለ መብራት አልገባም እስካሁን አልገባም። የአካባቢው ችግር ነው። ያው ሲገባ አብሮ የሚገባበት አግባብ ይፈጠራል። ትልቁ ነገር ግን እኔም እያስተዋልኩ ያለሁት መስጂድ የሚለው በጣም አህም ሸይ ይመስለኛል። መስጂድ በጣም የለንም። አሁንችም በሳር አሁንችም ያፈሰሰኝ ዝም ብለህ ይችም እኮ ሁለት በሁለት ናት። ከሶስት ሰው በላይ አታሰግድም። መስጂድ በጣም ትልቅ ክፍተት እንዳለ እያየን ነው። እንግዲህ ክብራትና ክብራን ተመልካቾቻችን የመስጂድ ጉዳይ በጣም አሳሳቢ ነው። እዚህ የሼክ ኢማም ሐሪማ ውስጥ ነው የምንገኘው፣ ጊራና ውስጥ ነው የምንገኘው። እንግዲህ ከአስር ዓመት በላይ በጣም ብዙ ደረሶችን እያፈሩ ያሉ ታላቅ ሼክ ጋር ነው ቆይታ እያደረግን ያለ ነው እና ግን ያው በህዝብ መስጂድ ነው። መስጂዱም የህዝቡን መስጂድ ይሄን ያህል የሚባል አይደለም። በጣም ጠባብ፣ በጣም ምቹ ያልሆነ ነው። አይተነዋል፣ ምቹ ያልሆነ ነው። ስለዚህ ሐሪማና የአካባቢ እንትን ደግሞ አንድ ላይ ተቀላቅሎ የሚሆን አደተን አልተለመደም። እኔ እዚህ ነው ለመጀመሪያ ጊዜ እያጋጠመኝ ያለው። ሐሪማ በዛ ማነሰም የራሱ የኔ የሚለው ነገር ነው መኖር ያለበት። ምክንያቱም የደረሳ ኑሮና የአካባቢ ሰው ኑሮውም ሁሉም አይገናኝም። ስለዚህ ደረሶች የራሳቸው የሚሉት ማደሪያ ያስፈልጋል፣ መቅሪያ ያስፈልጋል። መስጂድ ራሱን የቻለ ነው። መስጂድና ደግሞ እኒህ ማደሪያዎችም ሀተ ሐሪማ ውስጥ ነው ይለያያል። ይሄ ሁሉ ታሳቢ ቢደረግ መልካም ነው እንላለን። ወደ ጨዋታችን እንቀጥል። እስኪ አሁንም ሌሎች እንደው በሐሪማ ውስጥ ያሉ እንትኖችን እስኪ አጫውቱን። በሐሪማው እንደው አሁንም ሌሎች የሚያስፈልጉ ነገሮችም ካሉ እንደ መልእክት የምታስተላልፉትም ነገር ካለ እሱን አጫውቱን። አሁን ሌላ እንትን የሚለለኝ የሚሆኑ የመስጂድ ነው መቼም በጣም አሁን አሳሳቢ አደረገኝ። እና የኪታቡ መግራኛ ሀያን ታገኘ መቼም ሌላው ቀላል ነው። እንደው ስለ መዕሻችሁን ማንሳት ከተቻለ እንዴት ነው የምትኖሩት? መዕሻችሁን መዕሻ ዝም ብዬ ነው የምኖረው። ያው መሬትም የለም የሰውም እንዲሌሎችም መሬትም ሻይ እንዲ ምሳሌ እንደ ሻሀሲን እንግዲህ ሻሀሲን ና ለእኔ ሙጫ ሙጫ እንዲ አንድ ቀን እርሻ ተናን ዝም ብለን ያለ ነው ባላ በፈጥሩ እችም እና ያለ ነው ይሆ የጀማ ጋር የሚኖረው መቼም ለራሳችን ትባይለም እንዲ ወንድም ጋር የሚኖር ሰው እጃችን አጥሮና አለው። ቤተሰብ አላችሁ፣ ልጆች አሏችሁ። ግን ቤተሰብ ያው የግድ መቼም
ሰበብ ያስፈልጋልና እናንተ ደግሞ ያው ለቂራአት ተፈርጉ ሆናችሁ ያቀራችሁ ነው። አትከስቡም አትነግዱም? ከስብ መሬትም የለም መሬትም የለም ደግሞ መሬት እንኳን ቢኖር የሚያርሰውም አይጠፋም ነበር መሬትም የለም ዝም ብለን እንደው ለየተም ሲያመጣልን በቀረ ዝም ብለን መቼም እንደው በምን በምን ይያል ኖ የኑሮ መቼም ዱንያ ነው ብለን ነው እንጂ ኑሮ እንደ ነገር ነው እንደነገር ግሬተና ግፈረ ፈረሰ ወበሸር ያልተናደ ሴራ ያልበጠሰው ዛሬ ማለት በጣም ብዙ ነገር በጣም አስቸጋሪ መሸቃ ነገሮች ብዙ ነገሮች ይኖራሉ። መስጂድ የለም ያለውም ያገር መስጂድ ስለሆነ ያንንም ደግሞ ከጨፌ ላይ ማከል ነው ያለው በሽታ በጣም እየሳበ እንደውም ተማሪዎችን ድረሶችን ብዙ በሽታ ያጠቃቸዋል። መስጂድ የለም ማለት ነው። መስጂዳችን ያው እቺ ናት የሾዎቹ አሁን እቺ እንደምታስ 23 ወይንም 24 እንትሆን ያለች ማለት እና እነሱ ችግር በጣም የመስጂድ ችግር አለ። ሁለተኛ ደግሞ ኪታብ በጣም ይቸግራል። ኪታብ የለም ቂራአት የሚቀራውም ሰው ኪታብ እንደፈለገ አናገኝም። እሷም ሾዎቹን ቂራአት አቅርናቸው ኢማሙል አዞም ያቀራሉ። ኢማሙል አዞም ኪታቦች ሸራሸሮች የላቸውም ነው ቀሪያ በምንል ሰዓት ጊዜ ማታ ማታ ቀሪያ ስንል በክረምት ሰዓት ጭቃ በጣም ይዘናል። ከዛ ጭቃው ጉልበታችን ድረስ እየዋጠን ቀሪያ ምንበት ሰዓት አለ። እንዴት ስንሆን እዛው ደግሞ ጭቃው ላይ የተደፋብን ቁርሳችን ብዙ መሸቀ ይደርስብናል። ጦማችን የምናድርበት ሰዓት አለ። ከዛው ጭቃው ላይ እንወርቃለን ቁርሳችን ይደፋብናል። ብዙ ጊዜ እንዲህ እያልን ብዙ ሰዓት አልፎብናል ማለት ነው። በጣም አስቸጋሪ እና መሸቃ ያለበት ቦታ በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጀበ አልፍ ሰው የሰራ አልፍ ሰው ያበጀ አልፋል መርቆ በውቀት ያደረጀ የጀልና ጽልመት በኖር የቀየረ የህይወትን ተርጎ ባሃቅ የቀመረ የተካርዶን አለም በጥበብ ያስማማ መርሃባ። እስኪ የሐነፊ ሐሪማ ውስጥ ምን ምን ኩትቦች ናቸው የሚቀሩት? ከመጀመሪያ ጀምሮ እስከ መጨረሻው አንድ ደረሳ ማጠናቀቅ የሚገባው እንትኖችን እስኪ ንገሩን። ኩትቦችን ታቦቹ እንግዲህ በእኛ በሐነፊ መጀመሪያ ሹጥ ሶላት ትባላለች። ሁለተኛ ውርደስ ይባላል። ሶስተኛ ሙቀድማ ይባላል። አራተኛ ቱሃፋ ይባላል። ኑሮ ኢዟ ቁድሪ ካንዝ እንግዲህ የመትን መጨረሻዎች እነዚህ ናቸው። እነዚህ ታበቁ በኋላ እንደገና ወደ ስር ወደ ነሆም ይከደው እንግዲህ እስከ ከንዝ እንትን ብለ ከዛ ከነሑ ተመልሶ ሸርሐ ሸርሆች ደግሞ አሉ። አዎ የሚቀሩ ደግሞ እንግዲህ ሉባብ መራቂ የሚባል አለ። አይነ ይኸው መረድ የሚባል አለ። እንግዲህ እንደገና እዛ ምላሽ እንግዲህ ሸርሐ ሸርሆች የሚቀሩት እነዚህ ናቸው። እንጂ አንድ ሰው ከንዝ ድረስ ከቀረ ያው ደህና እንትን አድርጓል ይባላል። ያው ማትን ዘለቀ ወዲያ ነው ማትን ዘለቀ ይባላል። ያው ወዲያ ሰርፍ ሆነ ወዲያ ነው እንግዲህ መሄጃው ይደርሳል። ያው እልሙን እንትን አጠናቅቆ ባያወጣው ያው እዛ ድረስ እንግዲህ ምናጅ ምናምን እየቀሩ እንትን እንደሚሉ እንደዛኛም እንደዛ ነው እንግዲህ ከንዝ ትባላል መጨረሻ። ማሻአላ። እስኪ ምከሩን ትንሽ እንግዲህ ብዙ አናስቸግራችሁ ያው ምከሩን እስኪ በተለይ ዒልም ላይ እንደው አላህን መፍራት እንዲኖር ትንሽ ለተመልካቾቻችን ምክር ነገር ምክር መቼም ይሁን አላህን መፍራት ነው። ግን ምክር መቼም ያው እንግዲህ ዓለምን ያገዘ ያው ዒልሙ ግማሽ ወስ ነው ይላል መቼም
ሙታል ምን ይረዳ ተንከባከባ ግማሹ ኢልም ለነፍሱ ሲሆን ግማሹ በግማሽ ይደርሰዋል ነው የሚለው መቼም ነው። ማቅራት ያልቻለ መቅራት ያልቻለ ሙታአሊሞችን ይንከባከብ። ስለዚህ ያው ሳይለፋ አጅሩ ይደርሰዋል ማለት አጅሩ እንዛው እንደሱ ነፍሱ ይደርሰው ለዚህኛው እንደሚንከባከበው ይደርሰዋል። ነህም ሰሩ ስራ ቀላል አይደለም ትልቅ ነገር ነው ማለት ነው። ኢንሻአላህ አላህ ኢኽላስ እንዲሰጠን ዱዓ አድርጉልን። ኢኽላስ ሁላችንም መቼም የኢኽላስ ነገር ሁላችንም ያሳስበን ነው። እንግዲህ አላህ ይወፍቀን፣ እናንተም አላህ ይወፍቃችሁ። እንግዲህ ረመዳንም ደግሞ እናንተም ያን ሁላችንም ይገጥመን አላህ ይዛኩም። ግርድድም አይደለ በጣም አይደለ እዛ የሽታው መዓዛ የራቀ ነውር ይሆን። ከዚያ ያው የሚቸግር ነገር ያለው በጣም አሁን እንዳልኩት መስጅድ ነው። መስጅድ የለንም፣ ያንም ያገር ነው። አገሮችም አሁን ረመዳን ዝም ብለው መተው በጭቃቸው ግብት ያሉ ጧሪ ይባሽብናል። ያን እናጥባለን እንደገና ሶላት መኛም እየተበላሸብን ሶላት መመለስ ድረስ ብዙ ነገር ይደርስብናል። እነሱ ደግሞ እንደዚህ አረጋችሁ መብራት እንደዚህ አረጋችሁብን እንደዚህ አረጋችሁ እያሉ ብዙ ያው እንትን የሚል ነገር አለ። መስጅድ በጣም እዚህ ቦታ ይቸግራል ማለት ነው። አሁን እንደምታዩት እዚህ እንኳ ይቺ ሀሏ ብቻ ያለችን ምን ጠጋ ምንልባት እንጂ ያለን መስጅድ መስጅድ በጣም ያስፈልጋል። እና መብራትም ከዛ አካባቢ መብራት የለንም፣ መብራትም አስፈላጊ ነው በጣም። ሶስተኛ ኪታብ ኪታብ በጣም አሁን ሸራሸራ ምንም የዚህ አካባቢ የለም የሚያቀርቡበት። ለምሳሌ ሀሸ የቱረዱ ሙክታር አለ ያን የለን እና አቡ ሱዑድ የሚባሉ አሉ፣ እነ ዘይልዕ የሚባሉ አሉ፣ ብዙ ኪታቦች አሉ። እነ መጅማዕ አንሁር የሚባሉ አሉ፣ ብዙ ኪታቦች አሉ። እነሱ ላይ የሉም ከዚህ አካባቢ ማለት ነው። ኪታብ በጣም ሸራ ይቸግራል የሚያቀሩበት ማለት ነው። ኡስታዞች ሲያቀሩ የሚያቀሩበት እኛም ተማሪዎቹ የምናይበት የለንም ኪታብ እና በጣም የኪታብ ችግር አለ። ኪታብና መስጅዳችን ከዚህ አካባቢ አሁን በጣም ችግር ያለብን ኪታብ፣ መስጅድ፣ መብራትም የለም ብያቸው ያሉ ይሄ ነው። ውዴታ አታለሁ መሸቃ ይበዛባቸዋል። ዘርሶቹ መሸቃ ዘርዝሮ መቼም ያው አውቀነዋና ነው እንጂ ብዙም ዛሬ ልብስ እንትን የሚል የለ። አባትና እናቶቹ ልብስ በሱበልበሰብ እኮ በኩል እንትን የሚል የለ። ያው እየሸቀልን እያለ ነው እንዲ ማንም ልብስ የምንገዛው መጠለያ ኪታብ የምንገዛው እያለ ነው። ቤተሰብ ሚረድ ያለን ያው ዝሮ ዝሮ ቸቅረው ነው እንዲ ማንም መስራ ነው። ጉኑ እንደ ሀረ ሙሉ ነው ይገጥማል ያየው ሁሉ መልኩ እንዳይም ይገረማል። ተመልካቾቻችን እስኪ አንድ በጣም ሰጊር የሚባል ደረሳ ወይም ደግሞ በጣም ትንሽ ደረሳ አግኝቻለሁ። ከየት እንደመጣ ለምን እንደመጣና ምን እንደሚቀራ ይነግረናል። እስኪ ሰጊር ስምህን ከዛ ከየት እንደመጣ አጫውተን እስኪ የተወሰነ። ስሜ አማራ ብዛ የመጣሁት ከባህር ዳር ነው። ወደዚህ እንዴት ልትመጣ ቻልክ? ከባህር ዳር እዚህ በጣም ሩቅ ነው። እድሜህ በጣም ትንሽ። እድሜህ ስንት ነው? 14 ነው። እዚህ ሀሪማ እንዴት ልትመጣ ቻልክ? ይሄን ያህል ስንት ኪሎ ሜትር ነው ከባህር ዳር እዚህ? ከ400 በላይ ይመስለኛል። ተመልካቾቻችን እንግዲህ ከ400 ኪሎ ሜትር በላይ ሙሽ 400 ኪሎ ሜትር ከዛ በላይ ነው። ኦልሞስት ከ400 ያንስም ብዬ አስባለሁ። ግን እንዴት ልትመጣ ቻልክ ወደዚህ ሀሪማ? ያጎቴ ልጅ ከዚህ ስላለ እሱ ጋር ለመቅራት ማሻአላህ። ቁርአን የት ቀራህ? አሁን ፊቅህ ምን ላይ ነው የደረስከው? ገና በቅርብ ስለመጣሁ ሙርሺድ ነው የጀመርኩት። ሙርሺድ ነው የጀመርከው? ቁርአን የት ነው የቀራኸው? በሰፈር ነው ወይስ እዛው አገር ቤት ነው የቀራኸው? ቁርአን በሰፈር ነው ቀራ። ምን ነዘር ነው ሒፍዝ ነው ምንድን ነው? እስኪ ንገረን እስኪ። ሒፍዝ ነው ወረታ በ11 ዓመት ነው። ማሻአላህ። ወረታ በ11 ዓመት ሄደህ ቁርአን ሐፈዝክ ነው? በነዘር ነው የቀራኸው? በሒፍዝ ነው። በሒፍዝ ነው ማሻአላህ። እስኪ የተወሰነ ቁርአን ትቀራልና አንድ ሁለት አያ እስኪ ከሆነ ቦታ ዝም ብለህ አንስተህ አንድ ሁለት አንቀጽ እስኪ ቅራልን።
وإذ اعتزلتموهم وما يعبدون من دون الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا. ما شاء الله جزاك الله خير. انقدي هي لج عمار نور اسمك عمار الله سبحانه وتعالى انقدي يا عمار ابن ياسر الدل اندي ساتو اني ببكلي دعاء ادرغالوين كبحر دار تنستو 400 كيلو متر بلاي اقوارطو غيرانا غطر است ني ميغنيو بتام ميعجبو نغر اندنغرن قرانن حافظو ني متاو ورتا لاي قران كحافظو وسن رفيقوچو مكاكل حافظو كذا بوحالا كتما سايامرو كتما جبتو صلاه مسجدو منو سايون يامارو اندغنا يقرو علم انداله بمردات مكنيات بوندمو ماكاينت غيرانا متو ازي شيخوچو شيخ امامغا እየቀራ ይገኛል ወደፊት ቃልቻ ሆኖ እንደ ሸኾቹ ወደፊት ብዙ ነገሮች ላይ መدرس አላማው ነው በግሉ በጣም ብዙ ነገሮችን አጫውቶኛል እንግዲህ እንዲህ አይነት መሰል ወጣቶች እንዲህ አይነት መሰል ታዳጊዎች የሚፈሩበት ሐሪማ ነውና ሐሪማዎቻችንን ልናይ ይገባል ምናልባት በዚህ ሀገር የምታስተላልፈው መልእክት ካለ ድልስተ ምን ክፍተት አለ ምን ጉድለት አለ ለምሳሌ አሁን አንተ ሰፈር ነው ያለው ሽርጥ አለ ሆይ ቀሪ አንዴት ነው ትጠግባለህ ሆይ እስኪ ያሉ ክፍተቶችን እስኪ ንገረኝ ተጠግባለ ማሻአላ ቅራት እንዴት ነው አሪፍ ነው እንዶ ክፍተት ይሄ ክፍተት አለብን የምትሉት ነገር የለም የለም ሙሉ ነው ማሻአላ እንዴ ነው ቀናዓቸው ሰፈር ላይ በጣም ብዙ ክፍተት ይያለባቸው በጣም ብዙ ጉድለት ይያለባቸው ጉድለት የለብንም ክፍተት የለብንም ነው የሚሉት እንደነዚህ አይነት ታዳጊዎች ልናያቸው ልንከባከባቸው ልንዘይራቸው ይገባል السلام عليكم ورحمه الله وبركاته ሞልቶ የማይሁ ለበሉ ሀያቴ ላንቱ ነው መኖሬ ለበሉ ቀለቤ ባንቱ ነው መክበሬ መከታዊ ዋሴ ለለህድም ለቀብሬ። ክብራትና ክብራን ተመልካቾቻችን እንግዲህ ፕሮግራማችን ይህንን ይመስል ነበረ። በጣም ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እንግዲህ የምንገኘው ያው ጊራና የሚባል የገጠር ቦታ ነው የምንገኘው ያው ከአዲስ አበባ ኦልሞስት ወደ 480 ኪሎ ሜትሮችን ወደ ሰሜኑ አቋርጠን ሰሜን ወሎ ሀብሩ ወረዳ ጊራና ቀበሌ ውስጥ ገንደ ጎላ ሐሪማ የሼክ ኢማም ኢማሙል አዓዘም ቂራአት የሚቀራበት ሐሪማ ውስጥ ነበር እንግዲህ እስካሁን አብረናችሁ ቆይታ ያደረግነው ይህ ፕሮግራም በዚህ አግባብ እንዲሳካ የተባበረንን ድርጅት ሳናመሰግን አናልፍም ESS ወይም ደግሞ ኢትዮጵያን ስኮላር ሰፖርት ቻሪቲን እጅግ አድርገን ነው የምናመሰግነው እነዚህን መሻይኾች እነዚህን ደረሶች እንድን ጎበኛቸው እንዲሁ የነሱን ደግሞ የቂራአት አጠቃላይ ሁኔታዎችን ክፍተቶቹ ምንድናቸው መልካም ጎኖቹ ምንድናቸው የሚለውን ነገር ወደናንተ እንድናደርስ ይህ ድርጅት ስላገዘን እጅግ አድርገን ነው የምናመሰግነው እንግዲህ ተመልካቾቻችን ሁላችሁም እንደዚህ አይነት ሐሪማዎችን ወደ ገጠሩ አካባቢ ጎራ ያላችሁ እንድትጎበኙ እንጋብዛችኋለን ምናልባት ከተማ አካባቢ በጣም ብዙ ላቂ ማቴሪያሎች ሊኖሩ ይችሉ ይሆናል እና መሰል ሌሎች ለምሳሌ በዚህ ወደዚህ ሐሪማ በመንመጣበት ጊዜ አንድ ወንድማችን ምንጣፎችን ልኮልናል ቢያንስ እኔ ማለጠቀምበት ስለሆነ ለሐሪማዎች ለደረሶች እንዲተኙበት ብሎ እንደዛ አይነት እንትኖችም ሊኖሩ ይችላሉና ከተማ ላይ በጣም ብዙ ኢስራፍ የምናደርጋቸው ነገሮች አሉ ገጠር ግን መስጂድ የለም መስጂዱን ቢኖር ምናልባትም የተለያዩ ምንጣፎች እና መሰል ነገሮች በጣም ብዙ ክፍተቶች አሉ እንግዲህ ዘርፈ ብዙ ችግሮች ናቸው ሁላችሁም ወደ ገጠሩ ጎራ ያላችሁ እንድትጎበኙአቸው ባይናችሁ በብሌናችሁ አይታችሁ የተሰማችሁን የፈቀዳችሁትን ነገር ሁሉ እንድታደርጉ በአክብሮት እንጋብዛለን ይህ ዳና መልቲሚዲያ ፕሮዳክሽን አዘጋጅቶት ወደ እናንተ የቀረበላችሁ ከሐሪማዎቻችን የተሰኘ ፕሮግራማችን ነበር እናንተም ውድ ተመልካቾቻችን ከኛ ጋር ጊዜያችሁን ሰውታችሁ አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ዱምቱም ፊ ሪአይቲላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ነው መሐመድ የሙስጠፋ ጀማል ስንቱን አስደለቀው በእንባ ያስደፈቀን እያንሰቀሰቀው ገብቶ ኩላሊቱን እየተበሰቀው አጀብ ነው ሲሰራው ለጉድ ነው የራቀው ስንቱን ጉድ ፈረቀው ጌታ ይባርሁ ስንቱን ጉድ ፈረቀው ጌታ ይባርሁ